ዜና ዕረፍት ብፁዕ አቡነ አረጋዊ ከዚህ ዓለም ድካም አረፉ። ብፁዕ አቡነ አረጋዊ በቀድሞ ስማቸው አባ ኃይለማርያም መለሰ በ1961 ዓመተምህረት በጎንደር ደብረ ሰላም ሎዛ ማርያም አቅራቢያ ተወለዱ። ብፁዕነታቸው የአለማዊ አንደኛና ሁለተኛ ደረጃ ትምህርታቸውን በአጼ ፋሲልና በዳግማይ ደብረሊባኖስ አዘዞ ተክለሃይማኖት ተከታትለዋል። ከቅዱስ ጳውሎስ ኮሌጅ ዳፕሎማ፣ ከቅድስት ስላሴ ዩኒቨርሲቲ ዲግሪ፣ ከኖርዌይ ስታንሻገር ስፔሻላይዝድ ዩኒቨርሲቲ ማስተርስ፣ ከፕሪቶሪያ ዩኒቨርሲቲ ፒኤችዲ ተምረዋል። እንግሊዝኛ፣ የኖርዌይ፣ የስዊድንና የዴንማርክ ቋንቋዎችን አቀላጥፈው ይናገራሉ። ከመሰረታዊ የአብነት ትምህርት ቤቶች ባሻገር ቅኔን ከታላቁ ሊቅ ግጨው መንክር፣ ሐዲሳትን ከመጋቢ ሐዲስ ወልደ ሰንበት ግምጃ ቤት ማርያም ተምረዋል። ሐምሌ 9 ቀን 2009 ዓመተምህረት በብፁዕ ወቅዱስ አቡነ ማትያስ ፓትርያርክ ርዕሰ ሊቃነ ጳጳስ ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወእጨጌ ዘመንበረ ተክለሃይማኖት አንብሮተ እድ ከተሾሙት 14 ኤጲስቆጶሳት መካከል አንዱ የሆኑት በቀድሞ ስማቸው በአባ ኃይለማርያም መለሰ ዶክተር፣ በጵጵስና ስማቸው ብፁዕ አቡነ አረጋዊ ዶክተር የብፁዕ ወቅዱስ ፓትርያርክ ጽሕፈት ቤት እና የውጭ ግንኙነት መምሪያ የበላይ ኃላፊ፣ የድሬዳዋና የጅቡቲ ሀገረ ስብከት ሊቀ ጳጳስ ከዚህ ዓለም ድካም አርፈዋል። ብፁዕነታቸው ለረጅም ጊዜ ከሀገር ውጭና በሀገር ውስጥ በሕክምና ሲረዱ ቆይተው ሊሻላቸው ሳይችል ቀርቶ ከዚህ ዓለም በሞተ ሥጋ ተለይተዋል። ብፁዕነታቸው ለረጅም ጊዜ ከሀገር ውጭና ከሀገር ውስጥ በሕክምና ሲረዱ መቆየታቸውን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መገናኛ ብዙኃን አገልግሎት ያገኘነው መረጃ ያመላክታል። በረከታቸው ይደርብን፣ አሜን።